አንዳንድ በቤተ ክርስቲያን በመሐበር ሊደረጉ የሚገባቸው የሥርዓቶችን ኦንላይን ለማድረግ መጽሐፍ ቅዱሳዊ የሆነ ፕራክቲካል የሆነ ቴዎሎጂካል የሆነ ድጋፍ አለም በያላስም ስራ ያሉ ቸርች መምጣት አቅቷቸው ታመው ያሉ በሩቅ ዲስታንስ ያሉ እንዳማራጭ እንደ አልተርኔቲቭ መንሰጣቸው እንጂ እኔ በቅርቡ እንደውም አንድ ፖስተር አይቼ ደንግጫለሁ። ኦንላይን ቸርች is not biblical. እኔ 100% ይሄን መቀበል ያቀተኛል። ዛሬ በወቅታዊ ጉዳይ ላይ ከእንግዳ ጋራ ቀርብ ያለሁኝ ወቅታዊ የሆኑ ስለ ቤተክርስቲያን ጉዳዮች ቃለ መጠይቆችን የምናደርግበት ቃለ መጠይቆችን አንዳንድ ሐሳቦችን የምንነጋገርበት ጊዜ ይሆንልናል። ወደ ጣይ ቃለ መጠይቃችን እንሄዳለን። ወንድማችን ፓስተር መካሻው እንኳን በደህና መጣ፣ እንኳን በሰላም ገባ። አሁን በኮቪድ-19 ውስጥ ያልተነካ ያልታመሰ አገልግሎት ያልተነካ ድርጅት ያልተነካ ግለሰብ የለም በሀገር ደረጃ በዓለም ደረጃና በዚህ አጠቃላይ ሁኔታ ውስጥ ቤተክርስቲያን ምን ውስጥ ነው ያለችው? ወዴት ነው እየሄደች ያለችው የሚሉትን ነገሮች አንዳንድ ሐሳቦችን ለመነጋገር ነው። ፓራዳይም ሺፍት በኢቫንጀሊዝም ውስጥ ያለውን ወይም በሚድስ ኦፍ ኮቪድ-19 ውስጥ በዚህ በኮቪድ-19 ሁኔታ ውስጥ የቤተክርስቲያንን አገልግሎት ምን እንደሚመስል ለመነጋገር ነው። እንግዲህ በዚህ በሲልቨር ስፕሪንግ ሜሪላንድ በመትገኘው አዲስ ልደት ቤተክርስቲያን በዋና መጋቢነት ያገለገለን ያለውን ወንድማችን ነው ፓስተር መካው። ብዙ አብያተ ክርስቲያናቶችንም በማስተባበር ከወንድሞች ጋር ከህቶች ጋር አብሮ በጸሎትና በቃሉ የሚተጋ ወንድም ነው። ስለዚህ ከሱ ደግሞ ብዙ ነገር ዛሬ እንማራለን። አንዳንድ ሐሳቦችን ሼር ያደርገናል። እሱን ተስፋ እናደርጋለን። እግዚአብሔር ይመስገን። ፓስተር መካሻው ምናልባት ለመነሻ እንዲሆነን አሁን በኮቪድ-19 ምክንያት ቤተክርስቲያንም ሌሎችም አገልግሎቶች የተለያየ ተጽዕኖ አለባቸውና እናንተ ላይ ምን ተጽዕኖ ደርሶባችኋል? ቤተክርስቲያኒቱ ምን ጋን ያለችው? እንዳልከው ይሄ ኮቪድ-19 ዓለም አቀፍ የሆነ ተግዳሮት ነው፣ ቻሌንጅ ነው። ስለዚህ እኛም በዓለም እስካለን ድረስ በአንድም ይሁን በሌላ መንገድ የዚህ ወረርሽኝ ተጠቂዎች ነን። ስለዚህ አፍሪካ ላደረገን ብለን ደፈመን ነገር አንችልም። ምናልባት አፌክት የተደረግንበት ሌቭሉ ሊቀንስ ይችላል እንጂ ባንድም ይሁን በሌላ አፌክት አርኮናል። አንዳንድ ነገሮችን በመሳሌ ማንሳት እንችላለን። ያው በተለይ በዚህ ባለንበት በሰሜን አሜሪካ እንደሚታወቀው ይሄ የኮቪድ ወረርሽኝ በጣም ካጠቃበት ከሌሎች አህጉራት ይሄ እኛ ያለንበት ሰሜን አሜሪካ ነው። አንዳንድ ጥናቶችን ለማየት ሞክር ያለውና በተለይ በመጀመሪያው ማርች ላይ 5% የሚሆነው የአገሪቱ ፓስተሮች አፌክትድ በቃ አንድም ይሁን ጥቂትም ይሁን ብዙ ምእመናኖቻቸው በኮቪድ ፖዚቲቭ ሆነው ዳያግኖስ የተደረጉባቸው እንዳሉ ያ ጥናት ያሳያል። በተለይ ደግሞ ወደ ኤፕሪል ላይ ወደ 20% አድጎ 20% የሚሆኑት ፓስተሮች ይሄ ወረርሽኝ ቤተክርስቲያንን አፌክት አድርጎ ዲያግኖስ የተደረጉባቸው ፖዚቲቭ ሆነው ማለት ነው እንዳለ ያሳያል። በተለይ ከሜይ እስከ ጁላይ 28 አሁን ከረንትሊ ያለውን ስታቲስቲክስ እንመለከት። ወደ 28% የሚሆኑ ቤተክርስቲያናት መጋቢዎች የሰጡት ሪስፖንስ ነው አፌክት ሆነዋል። በዚህ መካከል የታመሙ አሉ፣ ሪካቨሪ ያደረጉ አሉ፣ የሞቱም አሉ። እና እንደ ክርስቶስ አካል እንደ ቤተክርስቲያን ስናስም በዚህ ባለንበት በሰሜን አሜሪካ አፌክት አድርጎናል። ከዚህም በመኖርበት በአካባቢያችንም አብረን ሀዘኖችን አስተናግደናል፣ አዝነናል፣ አብረን ያጣናቸውም ሰዎች አሉ። እንደ ጠቅላላ ጄኔራሊ
ይሄን ይመስላል ግን ወደ ቤተ ክርስቲያናችን ስንመጣ ወደ አዲስ ልደት ቤተ ክርስቲያን ስንመጣ ምንድነው አፌክት ያደረጋችሁ ብለህ እንደው በዝርዝር ከጠየከኝ የመጀመሪያው ነገር በምንም ልንተካው የማንችለውን በአካል ሆኖ የማምረክ የመጸለይ እሱን ነገር አተነዋል ያቀላል ነገር አይደለም እሱን ነገር አተነዋል ሌላው እንደ ማህበር ማህበራዊ የሆነ ህይወት ግንኙነት አለ መስተጋብር አለ ስለዚህ በእነዚህ ወቅቶች እንደ ማህበር ማህበራዊ ነገሮቻችን አፌክት ነውዋል ለምሳሌ 10 ሰው ሆነን ቀብር የቀበርንበት ጊዜ አለ እልፍ ብሎ ደግሞ ወደ 20 ሰዎች ሆነን ቀብር የቀበርንበት ሰዎች አለ ይሄ በሐዘን አቅጣጫ ነው አንዳንድ ሰዎች ውዶቻቸውን አጥተው ሂደን ማጽናናት ያልቻልንበት ጊዜ ነበር እነዚህ ነገሮችን ስታያቸው ሪሊ የዚህ የኮቪድ-19 ኢምፓክት በግልጽ ማየት ይችላል በደስታ ማንጻር ስታይ 12 ሰዎች ሆነን የዳርንበት አለ እስካሁን ድረስ በኮቪድ ወደ 3 ሰርጎችን አስተናግደናል ምናልባት አሁን እየተሻለ መጥቷል ቁጥሩ ከዛ አንጻር ሰዎች ደስታቸውንም ለመግለጽ ሆነ ሀዘናቸውን ሀዘን ለመካፈል የተቸገርንበት ጊዜ እንዳለ በልደት በግራጁዌሽን እነዚህ ነገሮች ማህበራዊ መስተጋብሩን አፌክት አርገውት አይተናል ሌላው ወደ ኢኮኖሚካል ነገርም ስንመጣ በርግጥ ቀደም እንዳልኩትኛ የትልቁ ግሎቬዚ የዓለም አቀፍ እንትኖች ስለሆነን እኛ ጋር ሲመጣ ሌብሉ ሌላ ጋር እንደደረሰው ላይሆን ይችላል ግን በመረጃ አሁን በዚህ በሰሜን አሜሪካ ብቻ በተደረገ ጥናት ወደ 74% የሚሆኑ የቸርች ሰዎች ሰዓታቸው የሥራ ሰዓታቸው ተቀንሷል ወደ 48 የሚሆኑ ሰዎች ከሥራቸው ተቀንሰዋል ይሄ እንግዲህ እንደ አካል ምናነሳው ነው በዚህ በሰሜን አሜሪካ ብቻ ወደ ሎካላችን ስንመጣ ከሥራ የተቀነሰው አለ ሰዓት የተቀነሰባቸው አለ ግን ያም ሆኖ እግዚአብሔር እርቶን ያው መንግስት በሚሰጠው ኢንቴንሲቭ በዛ በአንኤምፕሎይመንት ያን ያህል ኤክስፖዝ አለሆነም እግዚአብሔር እርቶናል በጣም የተጋለጠንበትም ነገር አለምና በነዚህ አቅጣጫዎች አለ ሌላው እንደ ቤተክርስቲያን በ2020 ያሰብናቸውን ትላልቅ ፕላኖችን ወተን ማድረግ አልቻልንም ኦልሞስት ሙሉ በሙሉ በሚባል ሁኔታ የሚኒስትሪ እንቅስቃሴዎች በተለይ ኮንፈረንስ የማድረግን አውትሪች በተለይ ይሄ በሰመር ወቅት የምናረጋቸውን የወንጌል ስርጭት ራም ፎር ኢትዮጵያን ቀዳሚና አርብ የሚደረጉ የዋን ቱ ዋን ኢቫንጀሊዝምን እሱን አፌክት አድርጎብናል እንደ ቸርች እንግዲህ ይሄን ነው ለል የምችለው ኦል ኦቨር እንደው ካለው ነገር አንጻር እሚገርም ነው ጌታ ይባርክ በጣም ደንስ የሆነ መረጃዎችን ነው ያቀበልከን እውነት ነው ያልተጎዳ የለም በተለይ እኛ እንደ ኢትዮጵያዊ አብረን የምንኖር ይሄ ሃይ ኮንቴክስት ካልቸር ያለው ህብረተሰብ ስለሆነ ለብቻችን ስለማንኖር ሀዘናችንም ሰርጋችንም ሁሉ ፌሎሺፖቻችንም አብሮ በመሆን ነው የተቃኙት የሚያጠነጥኑትና በዛ ሁኔታ ላይ በጣም የወዳጅ ዘመዶቻቸው ለብቻ መቅበር ሀዘኖችን ለብቻቸው የሚደርሱ በጣም ልብ የሚሰብር ነው እናቶቻቸው ሞተውባቸው ማንንም ሳይደርስላቸው ቤታቸው ብቻ አልቀሰው የጨረሱ ሰዎችን አቃለው ወንድሞቻቸው ሞተውባቸው እንደዚህ አይነት የደረሰ ነገር አለ ቀብር ላይ ደግሞ ያው ህጉ ራሱ ስለማይፈቅ ከተወሰነ ሰው በላይና ከባድ ነው ሰርግም ራሱ ቢሆን እንዳልከው በቀላል የሚታይ አይደለም በዚህ አይነት ሁኔታ ላይ ማለፍ እግዚአብሔር ይረዳ እንግዲህ ትልቅ ነገር እየሆነ ነው ያለው አሁን በተለይ ምእመኑ በቤተክርስቲያን ውስጥ በአዲስ ልደት ቤተክርስቲያን እንደ ሌሎችንም አስተባባሪ እንደመሆነ መጠን ምናልባት የተሻለ መረጃ አለህና ምእመኑን ለማገልገል ለመረዳት አሁን የተበተነውን በየቤቱ ያለውን ምን ያደረጋችሁ ነው እንደ ቤተክርስቲያን እንደ መጋቢነት ምን ያደረጋችሁ ነው ምናልባት ደግሞ የምታቀው ካለ ሌሎችም እህት ቤተክርስቲያኖች ምን ያደረጉ ነው እነኚህ ነገሮች ተቀላል አድርገስቲ ብትነግረን ጥሩ ነው እንደው ቀደም ካነሳሁት ትንሽ ጨምሬ ለማለፍ በተለይ ይሄ ኢምፓክቱን በተመለከተ
አንዳንድ ጊዜ የምናያቸው ነገሮች በተለይ በስነ ልቦና ላይ በልጆቻችን ላይ በቲኔጀሮች ላይ ያንዳንድ ፋሚሊዎችን ጭንቀቶች ስናይ ይሄም ኢምፓክት እንደው ለማንሳት ፈልጋለሁ ምክንያቱም ስንሰራን በዚህ ማቅጣጫ እንድንሰራ ስለምፈልግ እንደሚታወቀው በኋላ ላይ እመጣበታለሁ አንዱ የገባ ነው በተለይ ትኩረት አድርገን የሰራ ነው በጸሎት አቅጣጫ ነውና በሚኖሩን የየቀኑ ጸሎቶች ላይ ይመጡ የነበሩ የጸሎት ጥያቄዎች የሰዎችን በምን ሃል ሌቭል አፌክት እንደሆኑ በምን አቅጣጫ ተጋልጠው እንደነበረ ማየት ለመቻል ችያለሁና ብዙ ጊዜ በተለይ ቲኔጀር ወጣት ልጆች ያሏቸው እናቶች ብዙ አብረን አልቀሰናል እንደውም ጌታ ረድቶን ብዙዎችንም ለማስመለጥ ሞክረናልና ይሄ ነው የማይባል በተለይ በልጆቻችን ላይ ቤት ያው እንደምታውቀው የሀበሻ የሰራችንም ጸባይ እዚህና ሀገር ኖሮ ታውቀዋለ ሲስተሙ አብሮ የሚያገናኛል ነበርም አሁን ግን እናትም አባትም ልጅም ወላጅም አንድ ላይ ሲቀመጥ እሱ ላይም የነበረ ስትራግል ነበር እንግዲህ እሱን በስልጣናም ባንዳንድ ምክሮችም ለትሪት ለማድረግ ሞክረናል ይሄን እንደው ግረ መንገዴን ለመጨመር በየ ነው አሁን ምን ያደረጋችሁ ነው እንዴት ነው የምታገለግሉት በምን በኩል ነው እንደ ሜቶድ እየተጠቀማችሁ ያላችሁት በዚህ በኮቪድ-19 ወቅት ላልከው አይ ቲንክ ሁሉም አብያተ ክርስቲያናት የሚያደርጉት ተመሳሳይ ነገር ነው ብዙ የተለየ ነገር አላየሁም ምክንያቱም እንደ አብያተ ክርስቲያናት አስተባባሪነት እንዳልከው አንዳንድ ፕሮግራሞችን አብረን ከአብያተ ክርስቲያናት ጋር መሪዎች ጋር እንሰራለንና ምን ሰማው ነገር ተመሳሳይ ነው በዚህ የኮቪድ ወቅት እንግዲህ አንዱ ከሆነው ነገር ትልቁን አዳራሽ ዘጋንና ትንሹን የቤታችንን አዳራሽ ነው የከፈትነው ሰው ሁሉ በቤቱ ቤተክርስቲያን ነው የተከለው ሁላችንም ወደ ቤት ነው የተመለስነው ወደ ቤት ስንመለስ እንግዲህ ቤተክርስቲያን ከዚህ በፊት የተዘረጋ ጥሩ የሆነ ሲስተም ስለነበራት እኛ አልተቸገርንም ምክንያቱም ቨርቹዋል ፕሮግራም ነበረን የኦንላይን ፕሮግራም ማለት ነው ባይብል ስተዲዎቻችን በደንብ የተጠናከሩ ነበሩ ያገልግሎት መሪዎቻችን ያገልግሎት ዘርፎቻችን ጥሩ ስለነበሩ ቱ ቢ ሆነስት ብዙ ግራ አልገባንም ግን ያሉንን ጊዜ ለመጠቀም ተጨማሪ የሆኑ ጊዜያዊ የሆኑ ፕሮግራሞችን ነው ያደረግነው እንደው አንዶችን ለማንሳት እየተደረገ ያለው ነገር ለማሳወቅ እንደሚታወቀው የሁድ ፕሮግራም ድሮም በአካል እየተገናኘንን በነበርንበት ጊዜ ቨርቹዋል እናስተላልፋለን ኦንላይን ሰርቪስ አለን እሱን ቀጠልን እኛ ከቤተክርስቲያን መድረክ ሆነን እናስተላልፋለን እሁድ ጠዋት 11 AM እስከ 1:30 ድረስ የሚቀጥል መደበኛ ፕሮግራማችን ምንም አልተዛነፈም እግዚአብሔር ረድቶን በዛው ፔስ በዛው ግለት በዛው መንፈስ ለማገልገል ችለናል ሌላው የአንጋዳልት ሚኒስትሪያችን በዛው እሁድ ከ6:30 ጀምሮ እንደዚሁ ተመሳሳይ ፕሮግራሞችን ይደረጉ ነበር የማክሰኞና የሮ ፕሮግራም በተጠናከረ መልኩ በጣም ስትሬስ ያለው ተከታታይ ትምህርት ማክሰኞ የሮሜን ጥናት በተከታታይ አሁን 10 ምናምን ክፍል ደርሷል ሮብም ደግሞ የራአይንን መጽሐፍ እንደዚሁ ተከታታይ ወደ 10 ምናምን ክፍሎች ገብቷል ይሄ ትላንት ይደረጉ ከነበረው ሞር ተጠናክሮ የተደረገ ነገር ነው ከነዚህ መደበኛ ፕሮግራሞች ውጪ እንደ ጊዜያዊ ፕሮግራም ያደረግነው ሙሉ ቀን ከሰኞ እስከ ሰኞ የጸሎት ጊዜ አለ ከሰኞ ማለዳ እስከ አርብ ማለዳ ከ7 AM እስከ 8 AM ሁሉ ጊዜ እየገባን እንጸልያለን ማታ ከ9 PM እስከ 11 PM እንጸልያለን በቅርብ ጊዜ ትንሽ ለሰዎች ፋታ መስጠት ስለፈለግን የእሁዱን አንስተነዋል የማታውን ጸሎት ከዛ ውጪ ግን እነዚህ ነገሮች የሐሙስን የቀን ፕሮግራም ጨምሮ ከ10 AM የሚጀምረውን እስከ 1 PM የጸሎት ፕሮግራሞች በጣም ከፍተኛ ሽፋን አግኝተዋል በዛ ደግሞ እግዚአብሔር አምላክ ረድቶን ከአጥቢያችን አልፈን የክርስቶስን አካል አገልግለናል ብዙዎች እየመጡ የሚገለገሉት ከመስክርነታቸውም እንደምንሰማው የቤተ ክርስቲያናችን አባል አይደሉም ነገር ግን የአካል ስራ ስለሆነ ምንሰራው ደስ ብሎን አብረን አልቀሰን አብረን ተጽናንተን
ጥሩ የሆኑ ነገሮችን እንዳደረግን አስባለሁ። ስለዚህ ከዚህ በተጨማሪ ቀድም እንዳልኩት የቤት ህብረቶቻችን ያገልግሎት ዘርፎቻችን ሲስተሙ አስቀድሞ ተዘርግቶ ስለነበረ በዛው ግለትን የሄዱት እነሱም እንደውም በጣም በሚገርም ሁኔታ አንዳንድ ያገልግሎት ዘርፎች ለምሳሌ የጸሎት ጓድን በተመለከተ ይሄ በዚህ በዋናው የጸሎት ፕሮግራም ከመሳተፍ ከማገልገል ከመምራት አልፈው ሁሉ ጊዜ ከ4pm እስከ 6pm ይጸልያሉ። ግሩፕ ራሱ እሁድ ማለዳ ላይ ረጅም ሰዓት ይጸልያሉ። ያ እንግዲህ እግዚአብሔር የሰጠን እንደ ፖዚቲቭ ኢምፓክት የማያው ነገር ነው። በዚህ መልኩ ፕሮግራሞች እየተደረጉ የመሪዎችም ፕሮግራም እንደገና ደግሞ በመሐከል ላይ አንዳንድ ወርክሾፖችን ቨርቹዋል በማድረግ ጥሩ የመተናነጽ የመስራት ነገሮች ነው የነበረው። በዚህ መልኩ ነው እንግዲህ እየሰራን ያለነው። ፎሎው አፕን በስልክ ብዙ ካውንስል እናደርጋለን። ሰዎችን የምናገኘው አሁን በአካል ሳይሆን በስልክ ነው። ስለዚህ እሱም to be honest ከነበረን ይልቅ እኔ እንደው ምናልባት አንድ ፕሮግራም ላይ ስናገር ሰምተ ከሆነ ዶክተር አዳም ሙሉ ጊዜ ከሰጠውበት ጊዜ ላለፉት 25 አመት አገልግያለሁ በሙሉ ጊዜነት እንደ ዘንድሮ ላለፉት 4 ወር ኢንቴንሲቭ የሆነ በጣም ማታና ቀን በጣም ክራውድድ የሆነ ፕሮግራም አገልግያለሁና በደስታ እግዚአብሔር አገልግሎት አበዛልኝ ነው ማለት እንደ ሸክም አይደለም እንደ በርደን አይደለም ይሄ ፕሪቪሌጅ ነው በደስታ ነው ይሄን መናገረው ሰዎች እስከታነጹ ድረስ በዛ ደስ ብሎኛል ይሄ ነው እንግዲህ ከሞላ ጎደል ያለው አሁን ካረንትሊ ባለው ነገር ላይ እግዚአብሔር ይመስገን ጌታ ይባርክህ እውነት ነው አንዳንድ ሰዎች አሁን ቤተክርስቲያን ተዘጋጅ የሚለውን ሐሳብ ጎንዮሽ የማይታሉ አይ ህንጻው ነው እንጂ ተዘጋው ቤተክርስቲያንንማ አንደኛ ማንንም አይዘጋትም ሁለተኛ ደግሞ አሁን ያለው የሰዎቹ የክርስቲያኖች መንፈሳዊ ህይወት ሞር እንደውም ቻርጅድ ሆኗል በጸሎትም በሌላም ይሄ ነገር እንደ ማንቂያ ደወል ለብዙዎች ሆኖላቸዋል ሲባል ሰማለሁኝ ለዚህም እንደ አንድ አካል እኔም ምስክር ነኝ አሁን ከዚህ የተነሳ ይሄ ኮቪድ እንግዲህ ሲጀመር ማንንም አልጠረጠረው እዚህ ድረስ የሚቆያል ብሎ ማንንም አላሰበም ይሄ ብቻ ሳይሆን እስከ መቼም እንደሚቀጥል አናቀም ግን አሁን ብዙዎች የሚስማሙት ይሄ በአገልግሎት ላይ ያሉ ሰዎች የሚስማሙበት የሚሉት ነገር ምንድነው በተደጋጋሚ የሚሰማ መቼም ይሁን መቼም ኮቪድ አልቆ سنመለስ የምንመለስበት ጊዜ ከመጣና سنመለስ ቤተክርስቲያን እንደ ድሮ አይደለም የምትቀጥለው በጣም ሜጀር የሆኑ ፓራዳይም ሺፍቶች ይኖራሉ ያሰራር ያገልግሎት ያንዳንድ ነገር በጣም ወሳኝ የሆኑ ሺፍቶች ይኖራሉ የሚል ሐሳብ ያለና ከዚህ አንጻር አንተ እንዴት ታየዋለህ አሁን ባለው ሁኔታ ላይ ክርስቲያኖች ምን ያህል ነው እንቅስቀሳቸው ምን ያህል ነው እነሱ እየሄዱበት ያለው ነገር በዚህ በመንፈሳዊ ህይወታቸው ምን ይመስላል እውነት ነው ኢንፋክት ቸርችን መተን بنሰበሰብ የሰዎችን እንደ ቴርሞሜትር አትለካውም የሰውን መንፈሳዊ ነገር ያው ያለው ነው የምታየው አሁንም በዛ አይነት ልክ ነውና በብዙ ተጎበኙዋቸዋላችሁ በብዙ ታገኙዋቸዋላችሁ በስልክም ቢሆን how you measure it እንዴት ነው ያለው የሰው መንፈሳዊ ነገር ወርዷል ጨምሯል እዛው ነው ተኝቷል ለብታ ላይ ነው በጣም ጥሩ ጥያቄ ነው አዳም እንግዲህ ይሄ ትንሽ ከበድ ይላል ሜጀር ለማድረግ እንዳልከው አንዱ የዚህ የቨርቹዋል ፕሮግራም ደካማ ጎን ሆኖ መታየው እሱን ነው ምክንያቱም ለመለካት አይመችም እኛ እንግዲህ ስታስተላልፍ አሁን እንኳን ፕሮግራምም እንኳን ቨርቹዋል ስታስተላልፍ ምን ያህል ነው ፎከስድ ሆኖ የሚከታተለው ምን ያህል ነው በደንብ በአካል ተገኝቶ እንደሚደረገው ፕሮግራምም የሚለው እሱ ግልጽ ነው አይተካው እኔ ስትሮንግሊ ማምነው መጽሐፍ ቅዱስም ያግዘኛል ማህበር እግዚአብሔር መቼም እንደ ኤክሊሻ ከጨለማ አይደለ ከመውጣት ከመቻል ነገር አውጥቶ ማህበር ሲያደርገን በብሉይም ሆነ በአዲስ ኪዳን ይሄ ጋዘሪንግ የሚለው ነገር በጣም ስትሮንግ ኢምፋሲስ አለው ስለዚህ እሱ ሊተካ አይችልም ድሮ አንድ ምሳሌ ሰጥ ነበር
እኔ እዚህ ለትምርት ያለው ቤተሰቦች ያገር ቤት ያለው መንታ ልጆችን ወልጄ ነው የመጣውትና በስካይፕ ነበር መናወራው ማገኛቸውና አጫውታቸዋለሁ ግዜው ስለዳለው ከነሱ ጋር ማድረግ የማልችላቸው ነገሮች ግን ሚስ ማድረጋቸው ነገሮች ነበሩ ልጆችን ያኔ ህፃንነት ሽታቸውን አንገታቸው ስር ገብቼ መሳብ ማቀፍ እሱን አይነት ኢንቲመንሲ ስካይፕ ሊሰጠኝ አይችልም ብዙ ጊዜም እንደምለው እኔን አሁን እኔ እናንተ ምን ተጠቀምበት ይሄ የቴክኖሎጂ አቅም ብዙ ነገሮችን ማስተላለፍ ቢችልም ግን የእግዚአብሔርን ፕሬዘንስ በአካል ላይ እንደ ማሃበር ሆነን እናደርገው ነገር እሱን ያስተላልፋል ብዬ ሙሉ በሙሉ አልችልም ስለዚህ በጣም ሳይድ ኢፌክት አለው እሱን እንድናይ ማረግ አንችልም ምክንያቱም በአካል ስትሆን ትኩረትህን አንድ ላይ አድርገህ መንፈስህን አንድ ላይ አድርገህ አቴንሽን ሰጥተህ የምትከታተለው ነገር በቨርቹዋል ሲሆን በጣም ከፎከስ የሚያወጡ ዲስትራክት የሚያደርጉ ነገሮች ይበዛሉ እና በዛ ምክንያት ኢምፓክቱም የዛን ያህል የላላ ነው የሚሆነው እና እንደው ለመለካት እንዲነው ብዬ ባልናገርም እኔ ብዙ በአካል እንደሚደረጉ ነገሮች የትራንስፎርምድ የሚያደርግ እንቅስቃሴ እናደርጋለን ብዬ አላሰብም ግን እግዚአብሔር ደግሞ በግዚያው በዚህ ሰዓት ላይ ደግሞ እንደ አማራጭ ሰጠን ነገር ስለሆነ አንዳንዶች በደም ሲጠቀሙበት ያያሉ ኢቭን በቴሌኮንፈረንስ ላይ አሁን ስንጸልይ አንዳንዴ ፈኒ ነገሮች ይገጥሙናል ልክ ባይ ባይ ስንባባል አሁን ሰሞኑ የሰማሁት አንድ በጣም ያስቅ ነገር በቃ ተቀልዬ በ30 ብር ገዛውታለች አንዷ የሆነ ወሬ ተሰማለና እንደሱ አይነት ጮቶች አሉበት በጣም መልታ የሆነ ታክስ ሰዎች እዚህ ቃያጥባሉ እዚህ ጋር እንትን ይላሉና እሱን ስታይ ምን ያህል ያደማን ነው ምን ያህል ኢምፓክት ያመጣ ነው የሚለው እኔ ጥያቄ ውስጥ ገባል ግን እንዳልከው አሁን ይሄ አዲስ ኖርም ነው ቤተክርስቲያን ስትመለስ አፌክት የሚያደርጋት ይዛ የምትሄደው ኖርም አላት ምናልባት እሱን በደንብ በኋላ ላይ ምካነሳው ልናነሳው እንችላለን ይሄ አዲስ ልምምድ ውስጥ የምትለው ይሄ ፓራዳይም ሺፍት የምትለው ነገር እውነት ነው ነገ ከነገ ወዲያ ይዘነው መንቀጠለው ነገር ሊኖር ይችላል እሺ ቆይ አንድ ክፍል አንብብና መጽሐፍ ቅዱስ ላይ ዕብራውያን ላይ አሁን ካልከው ጋር ቀጥለን ሳልረሳው በዚሁ እንድትነካልኝ ነው የዕብራውያን መጽሐፍ ምዕራፍ 10 ላይ ቁጥር 24 እና 25ን እንደዚህ ይላል እኔ ላንብበው ከ24 ጀምሮ የተስፋውን ቃል የታመነ ነውና እንዳይነቃነቅ ተስፋችንን የምስክርነን ጠብቅ ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ ባንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ ያያያችሁ አብልጣችሁ ይህንን አድርጉ የሚል የታወቀ ቃል አለ ስለ ህብረት አብረን ስለመሆን በተለይ ደግሞ ቀኑ ሲቀርብ ያያየን ስለመነቃቃት የምንነጋገረው ነገር አለና ከዚህ ሐሳብ ጋር አያይዞ ለምሳሌ አሁን ከዚህ በኋላ አገልግሎቶች በሙሉ በሚዲያ ቢቀጥሉ ምንድነው ችግሩ የሚለውን እንድትነካልኝ ፈልጌ ነው አሁን ካለው ጋር እውነት ነው አንዳንድ ቻሌንጆችን ነክተሃል ኦሬዲ ያነሳቸው አሉ ግን ምናልባት ባንተ ምልከታ በደንብ ሀመር እንድታረገው ፈልጌ ነው በጸሎት ጊዜ በጾም ጸሎት ፕሮግራም ላይ በቨርቹዋል ሆኖ የሚጎራረሱ ሰዎችም ገጥመውናል ለነገሩ ጾም ጸሎት ነው እና አችን አንድ ጉረሽ እየተባባሉና ብዙ እንደዚህ አይነት ገጠመኞች ይደርሳሉ በተለይ በሚውት ካልተደረገ ስልኮች ብዙ ነገር ይስማል እውነት ነው እንዴት ታየዋል የመሰብሰባችሁ የሚለው ግልጽ ቃል ነው ግን ይሄው እየተሰበሰብን አይደለም ወይ የግድ አካል ባንገናኝም እየተሰበሰብን ነው መንፈሳችን አንድ ነው እና ለምንድነው ችግሩ የሚል አይነት አንዳንድ በጣም ሊበራል የሆኑ አመለካከቶችን እሰማለሁ this days እና ምንድነው ያለህ ምላሽ ጥሩ ነው አዳ ቴክስቱ ያነሳሃውን በተለይ የብራው መልእክት እሱ የኔም ኮንሰርን ነው እንደምታውቀው የዕብራውያን መጽሐፍ ባክግራውንድ ዳራውን የታሪካዊ ዳራውን ስታይ ከነበረው የወቅቱ ቻሌንጅ የተነሳ እንደኛ ኮቪድ አይሁን እንጂ ቤተክርስቲያን ታልፈበት ከነበረው ስደት የተነሳ
አንዳንዶች አፈግፍገዋል አንዳንዶች ክደዋል አንዳንዶች ደግሞ ፍርስትሬት አድርገዋል ያው አንዳንዶች ደግሞ የምነት ጀግኖች ሆነው አልፈዋል እና የብራውያን ጻሐፊ አንድ የሚያስጠነቅቀን እኔ ምፈራው ቃል ነው ከስደት የተነሳ ሰዎች ወደ ቤታቸው ገብተው በጋራ አለመሰባሰብን ለምደውታል ስለዚህ ባንዳንዶች ዘንድ ልማድ እንደሆነው መሰባሰባችን እንዳንተው አንዳንዶች ለመዱት እንደውም ባለፈው አንድ ወንድ ቢል ነበር አንድ ነገር 90 ቀን ከተደረገ ወደ ሃቢት ይቀየራል ወደ ኖርም ይቀየራል ወደ ካልቸር ይቀየራል አሁን ስጋቱ እሱ ነው የብዙ ቤተክርስቲያን መሪዎች ቻሌንጅ ከረንትሊ አሁን ይሄ ነው ስለዚህ ነገ ከነገ ወዲያ በአካል መገናኘትን እንደ ሌላ ካልቸር እንዳይቆጠር ስለዚህ አንተ ያልከው ይሄን ቨርቹዋል መገናኘት በአካል መገናኘትን ይተካዋል ማለት 100% እሱ ቢብሊካልም አይደለም ተፈጥሯዊም አይደለም አንድ ቃል ባነብል በጣም ደስ የሚለኝ ቃል አለ እዚ ሐሳቡን ልንገረ ምናልባት ከሰዓት አንጻር የሁለተኛ ዮሐንስ ቁጥር 12 ላይ ምንድነው የሚለው ሐዋርያው የምጽፍልሽ ብዙ ሐሳብ ነበረኝ ነገር ግን ደስታችሁ እንዲፈጸም በአካል መጥቼ ላያችሁ ፈልጋለሁ ይላል እንደ መልእክት በደብዳቤ ሊጽፍላችሁ የፈለገው ነገር ብዙ ሐሳብ ነበር ግን ልምጣ በአካል የጳውሎስን መልእክቶች ስታያቸው በቃ እንዲያውም አንዳንድ ጊዜ ለመጣ ሞክሬ ሰይጣን አዘገየኛል አሁን በሮሜም ከስታያቸው በመጎብኘት አብሮ በመካፈል አብሮ በአካል በመሆን የሚደረገው ይሄን ግንኙነት ቨርቹዋል በጣም ሊሚትድ ነው በጣም ውስን ነው ምናልባት አንዳንድ ኮንዲሽኖች ሊኖሩ ይችላሉ ስደት ባለበት ሰዎች ተበታትነው ባሉበት አንዳንድ የአረብ ሀገሮች በጣም ሪስትሪክትድ የሆነ ነገር ባለበት ላይ በዛ መልኩ መቀጠል ይችላል ካልሆነ ግን እኔ ቤተክርስቲያን ኦንላይንን ትጠቀም እንጂ ቤተክርስቲያን ወደ ራሷ ወደ ኦንላይንን ትቀየር የሚል እኔ እሱን አልስማማም መጽሐፍ ቅዱስም አውም አይደለም ስለዚህ እንዳልከው እየጸለይን ነው እነት ነው እየተገናኘን ነው ግን ይሄ እንደ አማራጭ እንደ ሳፖርቲቭ ነገር እንጂ እንደ ዋና ነገር ሊሆን አይችልም ሪል ነገር ሊሆን አይችልም ምክንያቱም ወደ ውስጥ ስንመጣ እግዚአብሔር የደነገጋቸው ነገሮች አሉ ምን አደረጋቸው ምናልባት ልታነሳቸው ትችላለህ የማሰባቸው ጥያቄዎች ሊኖር ይችላሉ በአካል አንዱን ባነሳልህ እጅ መጫን sorry እነሱ ላነሳቸው ሲቆይ ለጠይቀ ወደዛም እመጣለሁኝ አሁን ለምታነሳው አይነት አርጊመንት ለምሳሌ ጳውሎስ ላያችሁን አፍቃለሁ ብሎ ነበር ገና እርስ በርስ መታያየትን ያነበብኩት የዕብራውያን ላይ ያለ መጽሐፍ ቅዱስ ክፍሎች አሉና እነኚህ ክፍሎች በተጻፉበት ጊዜ እኮ ቴክኖሎጂ የለም እንደዚህ መታያየት የለምና እርስ በርስ እንድንተያይ ነው መጽሐፍ የሚለውና ምን ትፈልጋላችሁ እየተያያችሁ አይደለም ወይ መተቃቀፉ ነው እንጂ ምን ቀረባችሁ መጎራረሱ ነው እንጂ ምን ቀረባችሁ የሚሉ አይነት አንዳንድ ሐሳቦች አሉና እኔም እስከሚመስለኝ ድረስ መተቃቀፍና መጎራረሱ ሳይሆን መንፈሱ ራሱ ይሄ የአንድነት መንፈስ ብዙ ጊዜ ስትጸልይም ስታመልክም ውስጥ ሆኖና በኢንተርኔት ማየት የተለያየ ነው ሲሼልስ መስማትና ሄዶ አምልኮ መካፈል ሊለያያል ድሮ ሀገር ቤት እንደምንለው በዛ አይነት ግንዛቤ ነው ያለው ግን አሁን ይሄ ሐሳብ በጣም እየሰፋ መጥቶ ለምሳሌ ኦንላይን ቸርች መክፈት አንደኛ አሁን እንድታነሳው መከፈልገው አይነት ሐሳቦችን ኦንላይን ቸርች መክፈት ምን ችግር አለው እና ኦንላይን ደግሞ አንድ ቤተክርስቲያን ከተከፈተች ደግሞ የውሃ ጥምቀት ማጥመቅ ይኖራል የጌታ ራስ መስጠት ይኖራሉ እኔ መጽሐፍ ቅዱስን እንደምረዳው እነኚህ ስርዓቶች ዝም ብሎ ስርዓቶች ዝም ብሎ መብላት ዝም ብሎ ውሃ መርጨት ሳይሆን ኢየሱስ ክርስቶስ የሰጣቸው በጣም ዩኒክ የሆኑ ጥቂት ትእዛዛቶች ናቸው እና የጌታን ትእዛዝ መናቅ ሲኦል ባያስገባም እሱን እርግጠኛ አይደለሁም ግን ትክክለኛ መንፈሳዊ አያስብልም በትክክል ከዛ አንጻር
አንድ ሰው በቃ አሁን ባለበት ሁኔታ እንቀጥል ቢል አንደኛ ኦሬዲ የተወሰነው ነው የነካው ግን ከዚህ ባለፈ ደግሞ ከዚህ በኋላ ኦንላይን ቸርች መክፈት የሚባለው ነገር ባንተ እይታ አሁን በደረስክበት መረዳት እንዴት ታየዋለ? አሁን ደግሞ ያሉ ቤተክርስቲያኖች የጌታ እራት መስጠት የውሃ ጥምቀት ማጥመቅ እያለ እንግዲህ ጋብቻንም ቀብርንም ኦንላይን ማድረግ ግድ ይሆናልና እንደዚህ አይነት ነገሮችን እንዴት ታያቸዋል? አንድ ምንድነው መካደም አንችለው ነገር አሁን ያለንበት ሲዝን ወቅቱ ራሱ ይሄ ያለንበት ኢራው ራሱ የዲጂታል ሪቮሉሽን እየተደረገበት ያለበት ዘመን ነው። እንግዲህ ይሄ የኦንላይን የሚለውንም ነገር አብሮ የሚጨምር ነገር ነው። ግን ወደ ዋናው ነገር ስንመጣ እኔ ቀደም እንዳልኩት ቸርች ኦንላይን ነች መሆን አለባት። ሁሉ ጊዜ ኦንላይን ማስተላለፍ አለባት ስናደርግም ነበር። ግን ቸርች ኦንላይን መሆንና ኦንላይን ቸርች ሆና መቀየሯ በጣም የሰማይና የምድር ዲፈረንስ አለ። ለምን ካልከኝ ይሄ ኦልተርኔቲቭ እንድንወስድ ያደረገን ችግር ነው። እንዳልከው የድሮዎቹ እንደዚህ አይነት ቴክኖሎጂ ስላልነበረ መታየት ስለማይችሉ ነው። ቀደም ነገርኩህ እኮ እኔ ልጆቼን በስካይፕ ያያየው እንጆይ አረጋያቸዋለሁ። እንጆይ የማረግበት ዲግሪ ግን አንገታቸው ስር ገብቼ አቅፌ መሳብን ያህል ይተካልኝ አይችልም። ይሄ ተፈጥሮ እኮ ነው ራሱ እኛ አንድ ናቹራል አይተሃል አይደል? አሁን በኮቪድ ለምንድነው ሁሉ ነገሩ ቁልፍልፍሎ ያስቸገረን? ከኖር በቃ የሰው ልጅ ሲፈጠር እንዲኖር ከተፈጠረለት ኢንቫይሮንመንት ውጪ ስለሆነ ነው ስለተከለከለን ናቹራሊ እኮ መከልከልም አንችልም ራሱ ተፈጥሮ። ግን ችግርስ ካለ ድረስ ሌሎችንም ኦርቶዶክስዎች እንጠቀማለን እነዚህን አማራጮች እንወስዳለን። ያ ማለት ግን ቸርች ኦንላይን ማን ነው የኦንላይን ቸርች ወደሚለው እንትን ግን ሊያመጣን አይችልም። እሱ ሌላ ኖርም ነው። ቤተክርስቲያን ግን ሃይብሪድ ሆና አሁን ለምሳሌ እንደ ፖዚቲቭ ነገር መናነሳቸው ነገሮች አሉ። ሩቅ ለሩቅ ሆነው የቤተክርስቲያን ፕሮግራምን የማይካፈሉ ሰዎች በጋራ ቨርቹዋሊ መጽሐፍ ቅዱስን ሲያጠኑ፣ የታመሙ ሰዎች አልጋቸው ላይ ሆነው እግዚአብሔርን ቃል ሲካፈሉ፣ እነዚህ ነገሮች እንደ ፖዚቲቭ ነገር እናነሳቸዋለን። ከዛ ውጪ ግን እየቻልን ነገ ኮቪድ ቢጠፋ ኦኬ የኔ ቸርች ኦንላይን አትካልክ ቀደም ያመጣቸው ነገሮች መጽሐፍ ቅዱስ የደነገጋቸውን ሳክራመንት የሚባሉ እነዚህ ስርዓቶችን ቅዱስ ስርዓቶችን ቢብሊካል ባልሆነ መንገድ ትሪት ልታረክ ትችላለህ። እንግዲህ ወደሱ መጣበታለሁ። ግን እዚህ ጋር ትንሽ መናገር መፈልገው አንድ ፕሮፌቲክ የሆነ ትንቢታዊ ቃል አለ ሁላችንም የምናውቀው መዝሙር 133 ወንድሞች በህብረት ቢቀመጡ መልካም ነው እነሆ ያማረ ነው በአሮን ከራስ ጸጉሩ እስከ እግር ጠፍሩ ድረስ በመደረቢያው እንደሚወርድ እንደ አርሞኒየም ጠል እንደዛ ሽቶ ነው ይላል። እግዚአብሔር በረከትን ህይወትን ለዘላለም ነው የሚለው። 21ኛው ክፍለ ዘመን ላይ መጥቶ እግዚአብሔር ሐሳብ ይቀይራል የሚል ነገር የለኝም። ስለዚህ ቢብሊካል የሆነ ብለሲንግ ያለው አሮማ ያለው በአካል ተገናኝተን በመናደርጋቸው ነገሮች ነው። ስለዚህ ስራ ያሉ ቸርች መምጣት አቅቷቸው ታመው ያሉ በሩቅ ዲስታንስ ያሉ እንዳማራጭ እንደ ኦልተርኔቲቭ መንሰጣቸው እንጂ እኔ በቅርቡ እንደውም አንድ ፖስተር አይቼ ደንግጫለሁ። ኦንላይን ቸርች ኢስ ኖት ቢብሊካል። እኔ 100% ይሄን መቀበል ያቀተኛል። ምንም የቴክኖሎጂ ተራቀቀ ነገር ብንደርስ ኦንላይን ቸርች ምናልባት ኦንላይንን ለቢዝነስ እንደው አዘውትረን ብንይዘው እንጂ እንደ ረጂ ኢንሃንስ ምናረገበት እንጂ ሪፕሌስ አናረገበትም። ማጭርቃል ሪፕሌስ መደረግ አትችልም። የቸርች ኔቸሯ ይሄን አይፈቀደላትም። ስለዚህ እሱ ከመጣ ብዙ የሚፋለሱ ነገሮች አሉ። ሌላው መዘንጋት የሌለብን ጥናትም እንደሚያሳየን አሁን ቅርብ ጊዜ ያለ ጥናት 72% የሆኑ አዳልቶች ናቸው ኦንላይን ላይ ፌስቡክ ላይ ሶሻል ሚዲያ እንትን የሚሉት። እና ለዚህም እኮ እንግዳ የሆኑ ሰዎች አሉ። አድሬስ የማናረጋቸውም ሰዎች እንዳሉ ማሰብ አለብን። እና እኔ ይሄን ጥሩ ነው ብያላስብ። አንዳንድ ምናልባት አሁን
አማራ እስጣፋ ያልከው ላይ አንድ ሰው ነበር በወንጌል ያ ሰው ከጌታ ከኢየሱስ ክርስቶስ ጋር ከተሰቀሉት ሁለት ወንበዴዎች አንደኛው ነው ጌታን አገኘ ወይም ንስሐ ገባ ብዙዎች እንደሚሉትና ስለዚህ ከኔ ጋራ ዛሬ በገነት ትሆናለህ አለው የዋ ጥምቀት መጠመቅ አላስፈልገውም ደህንነት መማር አላስፈልገውም ክትትል ምንም ነገር ማድረግ አላስፈልገውም ምክንያቱም ይሄ ሰው እነኚህን ሁሉ ነገሮች ለማድረግ ግዜ አልነበረም ሌላ ብሉይ ኪዳን ላይ አንድ ደግሞ ብዙ ጊዜ የምትነሳ እህታችን ሳራ አለች ለ90 አመታት ማህን ነበረች እግዚአብሔር ጣልቃ ገባና መጨረሻ ላይ በተአምር ልጅ ሰጣት እና እሱን እናቃለን አሁን አንዲት ሴት አማራጩ ሁሉ ይያላት ባሉ ይያለ ቤቱ ይያለ መውለድ አልፈልግም ብላ ቆይታ 50 አመት ካለፋት በኋላ የሳራ አምላክ ብትል ምትወልድ አይመስለኝም የሳራ አምላክ ስላልሰማ ሳይሆን አሴ ፕሪንሲፕል ይሄ ነገር አይሰራም አንድ ሰው አማራጭ ይያለው ደህንነት መማር እየቻለ ግን አልማርም ብሎ የዋ ጥምቀት መጠመቅ ይያለበት ይሄን ሳክራንት የሆኑትን ነገሮች አምቢ ብሎ እኔ እንደዚህ ሆነን ጌታ መሻደረገ የሚሉት ነገሮች የሚሰሩ አይመስለኝም በስፔሻል ኬዝ ጌታ የሰራቸው ዩኒክ የሆኑ ነገሮች አሉ አሴ ፕሪንሲፕል ተአምርን ተአምር የሚያሰኘው እኮ ሁልጊዜ አለመደረጉ ነው በየቀኑ ዴይሊ የምናረገው ነገር ተአምር አይባልም አንድን ተአምር ተአምር የሚያስብለው በራሱ በጣም ዩኒክሊ የተወሰነ ጊዜ ብቻ መደረጉ ነው ከዛ አንፃር አሁን የኦንላይን ያለውንም ነገር እግዚአብሔር ያሉትን ሁኔታዎች ተጠቅማችሁ እየተደረገ ያለው መገልገል ቤተክርስቲያን እንዳትዘጋ የቅዱሳን ህይወት እንዲበረታ የክርስቶስ መንግስት እንዲሰፋ የሚደረገው ነገር ትክክለኛ ነው የሚሆነው ግን ይሄንን እንደ ኖርም ወስዶ በዚሁ መቀጠሉ እሱኛው ነው የጠየቅኩህ ጥሩ መልሰህልኛል ጌታ ይባርክ በዚህ ሁኔታ ላይ ለማገልገል ወደፊትስ ምንድነው መደረግ ያለበት በዚሁ ቢቀጥል ምንድነው እየታሰበ ያለው ምንድነው እንደ ሰው እግዚአብሔር የራሱን ይሰራል what next ያ ቀደም እንዳልከው ያነሳቸው ጥያቄዎች በጣም ኩሻሌ ሆኑ ነገሮች አሉ እነሱን ሳንነካቸው ባናልፍ ጥሩ ነው በያስባለሁ በተለይ ካልተመለስንባቸው አሁን የሚባሉ ነገሮች አሉ ኦንላይን ባፕቲዝም ኦንላይን የጌታ አራት እንዳልከው ደሞ ሊቀጥሉ ይችላሉ እና አንድ እኔ በጣም ትንሽ እየከበደኛለሁ ሰዎች እንግዲህ ራሳቸው መረዳት የራሳቸው ስነ አፈታት ሊኖራቸው ይችላሉ ግን እኔ እስከምረዳው ድረስ በተለይ አንዳንድ በቤተክርስቲያን በማሐበር ሊደረጉ የሚገባቸው የሥርዓቶችን ኦንላይን ለማድረግ መጽሐፍ ቅዱሳዊ የሆነ ፕራክቲካል የሆነ ቴዎሎጂካል የሆነ ድጋፍ አለም በያላሰም አንደኛ ምንድነው ስለ እነዚህ ሥርዓቶች ያለን ቀደም እንዳልከው አንተ ለምሳሌ ያውም በዴ አመነ በዛ መስቀል ላይ ሆኖ ዛሬ በገነት ነህ ብሎ ገባ ወርዶዋ አለመጠመቁ እንደ ዋና ነገር ሆኖ ከደህነት አላስቀረም እኛም ስናስተምር አሁን መጽሐፍ ቅዱስ ሰው ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ነው የሚለው ፍርድ የሚያገኘው ያላመነ ነው ግን ውሃ ጥምቀት ደግሞ ጌታ ኢየሱስ ክርስቶስ ራሱ ያጸደቀው እሱ ኃጢያት ሳይኖርበት ነገር ግን ቅዱስ ሥርዓት ሆኖ በቤተክርስቲያን እንዲቀጥል ያደረገው ራሱን የቻለ ትምህርት አለው ሌሰን አለው እንደ ምስክርነት እንደ ማሳያ በስውር የተደረገው ደህንነታችን በግልጽ በአደባባይ ምን መሰክርበት ነገር ነው ለኃጢያት ሙተን ለጽድቅ ሕያው ሆነ መነሳታችን ምን መሰክርበት ግን ይሄን ኦንላይን ለማድረግ አንደኛ ቤተክርስቲያን ነው ይሄን ስልጣን እየተሰጣል በአብ ቦልድ በመንፈስ ቅዱስ እየጠመቃችሁ የሚለውን ነገር ያ ኦርዴንድ የሆነ ያ ኃላፊነት ያለው ሰው በአካል ያከናውን የሚችለውን ሥርዓት ኦንላይን ማድረጉ ሲግኒፊካንሱ ነው አይታየኝ አንደኛ ልክ ደህንነታችን እንደሚያናጋር ግን እየቆጠረን ያሰብን እንዳለ የስነ መለኮት ፋላሲ እንዳይቆጠርም እንዳይፈጠርም ፈራለን እንዲሁ የጌታን ራት ለምሳሌ
ማነው አንደኛ ቆሮንቶስ 11 በጣም እንደመመሪያ ምንጠቀምበት ሐዋርያው ጳውሎስ አድርጉት ያለውን ነገር በዚህ በጌታ አራት ስርዓት ላይ ሲደነግግ የሚገርመው በተወሰኑ ቁጥሮች ላይ በምትሰባሰቡበት ጊዜ ከሶስት ከአራት ጊዜ ያላነሰ ስለመሰባሰብ ያነሳል። የጌታን ራት ታሪካዊ ነገሩን ስታዩ አብሮ ከመጉረስ ቀደም እንዳልከው በቨርቹዋል አንጎራረስም አብሮ ከመብላት በኋላ ዛሬ አንሳ በቤተክርስቲያን ያው አሁን ባለበት ደረጃ እስኪደርስ ድረስ እኮ በመሐበር ነበር የሚበሉት። እንደውም ቆሮንቶስ ላይ ችግሩስ ነው ቤታችሁ በልታችሁ ነው ሰው አታስቀኑ የሚለው የምግቡን እንትን ማየት ትችላላችሁ። ስለዚህ ይሄ የሚያሳየው ጋዘሪንግ በጣም መሰብሰብ ቢብሊካል ነው። ስለዚህ ይሄ ባልሆነበት ሰዓት አሁን ሱሪ ባንገት ቨርቹዋል እንድናደርገው የሚያስገድደን ስነ መለኮታዊ የሆነው ፎርስ የሚያደርገን ነገር ምንድን ነው? የጌታን ራት ለመታሰቢያ አድርጉት ብሏል፣ ሞቱን ተናገሩ ብሏል። እኔ እስክመጣ ድረስ አላማው ይሄ ነው። ከዛ ወጪ እንደ ካቶሊኮች እንደ አንዳንድ የሉትራን ቤተክርስቲያን ስለ ጌታ ራት ያለን ቴዎሎጂ በዛ መልኩ ተቃይቶ ከሆነ ማየት የሚያስፈልገን ይመስለኛል። ስለዚህ በስነ መለኮቱም ፕራክቲካል በነበረውም ትራዲሽን ይሄን ነገር አታዩትም። እና አሁን እንችን ቴምፖራሊ ግዜ ይሄን ግዚያው ይወቅት በዚህ ሁኔታ ከማሳለፍ አውጥተን ሌላ ኖርም መስራቱ እኔ መጽሐፍ ቅዱስ ነው አዊ ነው ብዬ አላስብም። ይሄ የኔ መረዳት ነው። የሰዎችን ኮንቪክሽን ግን ሪስፔክት አረጋለሁ። ይሄን ስል ለመቃወም በዛ አቲቲዩድ አይደለም፣ ይሄን ብዬ ልለፍ ነው። እሺ አንድ ነገር ንካልኝ እስቲ። ስለ የጌታ ራት ስፔሲፊካሊ መሰጠት አለበትና ቤተክርስቲያን ውስጥ በአዲስ ልደት ቤተክርስቲያንም ብዙዎች አብያተ ክርስቲያናት በስርዓት በወርም ይሁን በሁለት ወር ይሁን በአመት ውስጥ ስኬጁል አድርገው ይሰጣሉ። ምእመኖቻቸውን ያዘጋጁ ለሴ በየወሩ በወሩ የመጨረሻው እሁድ ወይም የመጀመሪያው እሁድ የጌታ ራት እንደዚህ ይሰጣል። አሁን ቤተክርስቲያን ስትዘጋ ይሄንን ስርዓት ማቋረጥ የለብንም ብሎ መቀጠሉ ይሄ የጌታ ራት ሲግኒፊካንሲው በኦንላይን መስጠቱ በእምነት አድርጉት ብዙ ጊዜ አሁን እዚህ ምዕራብ ሀገር ያሉ የነጮች ቸርቾች አንዳንዶች ሲያረጉ ያለሁኝ አንድ ወይም ሁለት ያበሻ ቸርቾችም ሲሞክሩ ታይቻለሁኝ። ምንድነው በእምነት አድርጉት ያላችሁን ኤኒ ጁስ ያዙ ኤኒ ዳቦ ቁረሱ በእምነት አብረን እናድርግ እስከሚባለው ነገር ምናልባት ቃሉ የሚከብድ ካልሆነ ይሄንን የከበረ ስርዓት አያራክሰው ሞይ ቢቀር ሆልድ ቢደረግ የሚያመጣው ኢምፓክት አለው በሰዎች ህይወት ውስጥ ቢደረግ የሚያመጣው መንፈሳዊ ብለሲንግ እና ትንሽ ቢቆይ እና አብረን እስክንገናኝ ድረስ ሆልድ ቢደረግ የሚያመጣው ጉዳት አለ ወይ? እንደው ስለ ስፔሲፊካሊ ስለ ጌታ ራት ያለህን መረዳት ሼር ብታረገን። እንግዲህ ይሄ እንዳልኩት ቅድም ትንሽ ለመጠቀስም እንደሞከርኩት ያ በአመታት መካከል አከራካሪ ነገር ነው። በአንዳንድ ሜላይን ቸርች በሚባሉትም እንኳን ዲቪዥን አለ፣ ልዩነት አለ። ቀደም እንዳልኩት ለምሳሌ አሁን የካቶሊክ ቤተክርስቲያን በቅዳሴ ግዜ ስጋውና ደሙ ይሆናል ብላ ነው የምታስበው። እና ይሄ ቴዎሎጂ ይሄን መረዳት ይዘ ማድረግ ኢቫንጀሊካልስ ከመያምኑት ጋር በጣም አንድ ጽንፍ ላይ ያለ ነው፣ ዳርና ዳር ያለ ነው። እኛ ደግሞ ካልቪንም እና ዘዊንግሊም እንደሚሉት ሐዋርያው ጳውሎስም በግልጽ እንደተናገረ ይሄን ለመታሰቢያዬ አድርጉት፣ የጌታን ራት በመውሰድ የዘላለምን ህይወት ማግኘት ሚለው እሱ ይወጣንበት። አሁን በኦርቶዶክስ ቤተክርስቲያን እንዳልኩት በካቶሊክ ቤተክርስቲያን ተመሳሳይ ነገሮች አሉ። እኛ ግን ለመታሰቢያ ትልቁ ነገር ምንድነው? ሴሌብሬት ነው፣ ፊስት ነው። ስለ ጌታ ራት ፓስኦቨርን ነው ሄደን የምታነሳው። ስለዚህ እንደውም አንዳንድ ሰዎች ምን ይላሉ፣ አሁን የፊስት ጊዜ ሳይሆን የፋስት ጊዜ ነው። አሁን እንደውም ቤተክርስቲያን ይሄን ወረርሽኝ ይሄን የጨለማ ጊዜ በጾም ጸሎት ሆና የምታሳልፍበት እንጂ ይሄ ፊስት ነው፣ በዓል ነው፣ ሴሌብሬሽን ነው። ለዚህ ነው ቅድም እንደተናገርኩት
በዚህ በአንደኛ ቆሮንቶስ 11 ላይ ቁጥር 17 ምን ይላል? ነገር ግን በመተሰባሰቡበት ጊዜ በመተሰባሰቡበት ጊዜ ያለ ከሶስት ጊዜ በላይ ደጋግሞ ይናገራል። እንደ መጽሐፉንም ኤክስፖዝ እናርገብንል መሰባሰብን ሪኳየርድ ያደርጋል። በልምምዱም ብንመጣ ቴዎሎጂካሊ ግን እኛ መናስበው ከጌታ ኢየሱስ ክርስቶስን ሞትንና መነሳቱን ከማስተዋስ መታሰቢያ ልክ የሰርግ ፎቶ ሆነ አይተ የሰርግን ሰሞን ያስብክ ያን ሜዲቴት እንደምታደርገው ከመሳሰብነት ያለፈ ሌላ ከደህንነት ጋር የተያዘ ነገር የለም። ግን ምንድነው ቅዱስ ሥርዓት ነው ያን በማድረግ ሴሌብሬት እናደርጋለን። የእግዚአብሔር መገኘት በመካከላችን ይሆናል። ዛሲት ይሄ ነው በግልጽ ብዙ ኢቫንጀሊካል ቸርቾች የሚስማሙበት። ከዛ ውጪ ግን ያን ባናደርግ ከሆነ ከደህንነት እንደምንጎድል አድርገን ማሰብ የመጽሐፉን የመልእክቱን ኮንሴፕት የመረዳት ያለ መረዳት ነው በየር ማሰብ። ስለዚህ በኔ መረዳት እግዚአብሔር ግዜ ሰጠናል ሴሌብሬት እናደርጋለን ፊስት እናረጋለን እንሰባሰባል ማአድ መጉረስ ነው። ቢብሊካሊ የመጀመሪያ ቤተክርስቲያን ስታደርገ የነበረው መጉረስ ነው አብራ መብላት ነው በየለቱ ነበር እንደውም እኮ። ስለዚህ ይሄን በዚህ መረዳት ካየነው የሚያጣደፈን ኦንላይን ካልሆነ ብለን ሱሪ ባንገት የምንልበት ነገር ያለ አይመስለኝም። ግን እንደ ፊስት ስንፈታ ነው አይተቆነቆ ፓስወርድም የመጣው እኮ ከግብጽ ባርነ ሲለቀቁ ነው ፌሽታ እኮ ነው አይደለ እሱን ነው እኮ የጥላውም የሚነግረን። እኔ በዛ ነው ምረዳው። ምናልባት እንግዲህ የተለየ ነገር ያላቸው ግን እንዳልኩ ብዙ ቴዎሎጂካል አርጊመንት ያለው ሐሳብ ነው። ጥሩ ነው። ጌታ ይባርክ ፓስተር መካሻው። ምናልባት የመጨረሻ አንድ ለየት ያለ ወጣ የሚመስል ጥያቄ ላቀርብልህና ያለህን ሐሳብም ተጠቀልልልናለህ። ምንድነው አሁን ባለንበት ሁኔታ ላይ ያው ሁላችን ቻሌንጅ አለ። በመላው ዓለም ምንም ዲስክሪሚኔት ሳይደረግ ሰው ሁሉ ቻሌንጅ ውስጥ እያለፈ ነው። ሀብታሙም ሀገር ደሃውም ሀገር ሁሉም በዚህ ሁኔታ ላይ በጣም ከሁሉም የተጎዱ ያሉ ምናልባት አካል ጉዳት ያለባቸው ወገኖች ናቸው። ዲሴብልድ የሆኑ ልጆች ያላቸው ወይም እንደዚህ አይነት ሰዎች ውስንነት ያለው የተለያዩ ነገሮች ያላቸው ሰዎች በብዙ ነገር ውስጥ ያለፉ ነው። ይሄን ጥያቄ በሰፊው በዚህ ቶፒክ ላይ ብቻ ምናልባት ሌላ ጊዜ እግዚአብሔር ቢፈቅድ እንመለስበታለን። ለዛሬ ግን እንድትነካልኝ የምፈልገው እንደዚህ አይነት ወገኖችን ለማግኘት በተለያየ ህመም ይሁን በተፈጥሮ ይሁን በሰው ሰራሽ ይሁን በአደጋ ይሁን የተለያየ ችግር ያለባቸውን ሰዎች ለማገልገልና ለመدرس የተለየ የምታደርጉት እንቅስቃሴ ያለ ወይ በቤተክርስቲያን ውስጥ አሁን ባገልግሎት ስፔሲፊካሊ ለዚህ ተቋቋመ ይሄንን ነገር አድሬስ የምታረጉበት ወይ ያለ ወይ ካላለ ጥሩ ነው እሱን ግለጽልን ከሌለም ወደፊት ምን መደረግ አለበት? ጥሩ ጥያቄ ነው ዶክተር አዳ። ምናልባት ለዚህኛው ጥያቄ ብዙ ሰዓት ስለማልወስድ አንድ የመጨረሻ ነገር ልናገር ምፈልገው ቀደም የነካልኝን አንድ ነገር በwhat's next ምንድነው መጨረሻችን የሚለውን ነገር እሱን ትንሽ ብዬ ወደዚህ ሐሳብ መጣና አጣቃላለሁ። ምንድነው what's next የሚለው መቼም እንግዲህ እንደ አማኝ እግዚአብሔር ይሄን ጨለማ ያነጋዋል። ይሄ ወረርሽኝ እንግዲህ በታሪክም እንደተደረጉት ወረርሽኞች ሲከሰቱ የራሳቸው ፕሮሰስ አርገው የሚያልፉበት ጊዜ አላቸው። እኛ እንደ አማኝ ጸንተን አሁን እግዚአብሔር በሰጠን አልተርናቲቭ አይታችሁ ከሆነ መንገድ ሲሰራ ለጊዜው ዲቶር ሚል የሆነ ሳይን ያስቀምጣሉ። ያ አይመችም፣ ኮረኮንች ነው፣ አዋራ አለው። እንደ ጤናማው አስፋልት ሹው ውብላችሁ ምትሄዱበት አይደለም፣ መንገራገጮች አሉ። እና የሚመስለኝን ያሁን ከኖርማሉ ናቹራል ከሆነው ወተን በዚህ ኮቪድ ምክንያት እንደ ዲቱር ያረግነ ነው። ስለዚህ አሁን የሚደረጉ ነገሮች ለኔ ልክ የማቆያ ነገሮች ናቸው። ልክ አንድ ሰው ሲታመም ግሉኮስ ሚገርማችሁ በራሱ አያድንም በራሱ አይገልም። አኛን ምንድነው ምን ሰርቫይቭ እንድናረግ ምን ወስደው መድኃኒት ወስደን ወደ ኖርማል ነገራችን እንድንመለስ የሚረዳ ነገር ብሪጅ የሚያረግ ነገር ነው እንጂ ሙሉ በሙሉ አይተካውም። ኖርማል ምግብን አይተካም። ለኔ አሁን እነዚህ ኦንላይን እንቅስቃሴዎች የቨርቹዋል እንቅስቃሴዎች
ከግልኮስ ያለፈ አቅም ይኖራቸዋል ብዬ አላስብም። እንግዲህ ይሄ የኔ መረዳት ነው። እውነት ነው ጮሃለሁ አገለግላለሁ ቀድም እንዳልኩት ግን ብዙ ከፎከስ የሚያወጡ ብዙ ያን በአካል ተገናኝተን ማግኘት የነበረብንን ያ በረከትንም ህይወትንም በዚያ አዝጃለሁ ያለውን አሮማውን ማናገኝባቸው ነገሮች ስላሉ አሁን እስከ ጊዜው ድረስ ታግሰን በዚህ እግዚአብሔር በሰጠን አማራጭ መንገድ መሄድ አለብን። ይሄ አንዳንድ ሰዎች አሁን አይገባኝም በኦንላይን ጸሎት የስልክ ጸሎት አይገባኝም ብለው ራሱ የማይሳተፉ ሰዎች ሁሉ አሉ። ግን ኢንካሬጅ ማደርገው ምንም ሆስፒታል ተኝተን መብላት ባልቻልንበት ጊዜ ግሉኮስም መውሰድ አማራጭ አይደለም። ስለዚህ ቀን እስኪያልፍ ድረስ ይሄን ነገር እየሰራን በአጋጣሚዎች ሁሉ እየተጠቀምን እንድንሄድ አደራላለሁ። በቨርቹዋል ባለን ኮሙኒኬሽን ማለት ነው። ዶክተር አዳም አሁን መጨረሻ ላይ ወዳነሳው ጥያቄ እንግዲህ ያው እንደ ጽናት ሚኒስትሪ ይሄን ሳጠይቀኝ እንደማትለቀኝ ጠርጥሬ ነበር። በእውነቱ ለዚህ ጥያቄ መልሴ አይደለም አሁን በዚህ በኮማንድ ፖስት ስር ባለንበት ብዙ ነገሮች ሊሚትድ አድርገውን ባለበት ሰዓት በጤናማው ጊዜ እንኳን በተለይ አብሶ የኢትዮጵያ አብያተ ክርስቲያናት በጣም ደካማ የሆነ አስተሳሰብ ደካማ የሆነ ስትራቴጂ ነው ያለን። ስለዚህ እኔ ይሄን እንደው በአደባባይ በግልጽ ምናገረው ነገር ነው። ስለዚህ ምንም አወርነሱም የለም። አንዳንድ ቸርቾች በርግጥ ሲሞክሩ አይቻለሁ በትርጉም የማስተላለፍ አሁን ላይቭ ፕሮግራማችን እንኳን በትርጉም መሆን ነበረበት በመልክት ቋንቋ መሆን ነበረበት። ይሄን ሁሉ አልሰራንም እና ይሄ እኔ እንደ ድካም ነው ማየው። እንግዲህ ምንድነው ከተባለ የጽናት እንግዲህ እንደ ፓራ ቸርች ሚኒስትሪ ይሄን አዌርነስ ወደዚህ ነገር እንድንገባ እርዳታ ያስፈልገናል። በዚህ አቅጣጫ አልሰራንም። ኦልሞስት ዜሮ ሌቭል ነው ያለነው። ጌታ ቢረዳን ግን መስራት ያለብን ነው በያስባለሁ። ስለዚህ ለዚህ ነው ብዙ መልስ ስለለለኝ ብዙ ሰዓት አልወስድም ያልኩት። እሺ አይ ሆፕ በሚቀጥለው እንግዲህ ብዙ መልስ ይኖረናል እንወያያለን። እውነት ነው ብዙ መስራት ያለበት ነው። በአስ ኢንስቲትዩሽን በጽናትም ስር ይሄንን ሐሳብ በተመለከተ ቤተክርስቲያናቶች በተለይ በዚህ አይነት በሚዲያ really sign language በመልክት ቋንቋ መልክቶችን ማስተላለፍ የሚቻልበት ሁኔታዎችን ምናልባት ምንነጋገር ካለብንም እነሱን እኔም ማቃቸው ስላሉ እሱን አሬንጅ ማድረግ እንችላለንና እንደዛ አይነት አገልግሎቶች ቢሆኑ ኢንካሬጅ አረጋለሁኝ። ሰፊ ሐሳብ ነው። በራሱ በሚቀጥለው ጊዜ ምን መደረግ አለበት የሚለውን እንነጋገራለን። እግዚአብሔር ስለሰጠን ስለዚህ ጊዜ ጌታን እጅ ጋር እያመሰግናለሁ። ፓስተር መካሻው በአርብ ምድር ዋና ጥብስ የሆነ ቀን ነው ለአገልጋዮች አርብ እና በዚህ ቀን መገኘትህ ደስ ብሎኛል። እግዚአብሔር አምላክ ይባርክህ። እነኝን ውይይቶች በቀጣይነት እናደርጋቸዋለን። ይህንን ሐሳብ በደንብ እናንሸራሽረዋለን በኮሚኒቲ ውስጥ በሚኖረን ተሳትፎች በሚቀጥለው መንገዳ ሆነ እንደምትገኝልን ተስፋ አደርጋለሁኝ። ለቤተ ክርስቲያን ለምታደርጉት አገልግሎት በሙሉ ትልቅ ሪስፔክት አለኝ እንደ አንድ ተራ ምእመን። በዛ ሁኔታ ላይ እግዚአብሔር ይባርካችሁ አንተንም አብረውህም የሚያገለግሉ ፓስተሮችን አገልጋዮችን ሁሉ ማለት ፈልጋለሁኝ። ምናልባት በመጨረሻ የምታስተላልፈው መልእክት የተረሳ የምትለው በዚህ ባለንበት ሁኔታ ላይ እሱ ካለ ድልስጥህና አመስግነህልን እንጨርሳለን ለዛሬ። ቴንክ ዩ ዶክተር አዳም እኔም በጣም አመሰግናለሁ እንደዚህ ወቅታዊ ሁኔታዎች ላይ እንድናወራ ስለረዳህን ማን ኢንቫይት ስላረከ። በመጨረሻ ያለልን የምፈልገው ነገር ምንድነው በተለይ አሁን በዚህ ወቅት በተለያየ መንገድ ከኖርማል የቤተክርስቲያን እንቅስቃሴ ውጪ ቀደም እንዳልነው በእነዚህ የጎን ጠንቆች ሳይድ ኢፌክቶች ሰለባ የሆኑ ብዙ ሰዎች እንዳሉ ተስፋ አረጋለሁ። ክርስትና አንዱ እጅ ለእጅ ተያይዘን እጅ እየጫንን መጽሐፍ ቅዱስ ሲናገር እጅ በመጫን የተቀበልከውን ከአባቶች ከሽማግሌዎቹ ያን ጸጋ አነቃቃው ይላል አከታተለው ይላል። እና እጅ መጫን በአካል የሚደረጉ ፕሮግራሞች በጣም መሰረታዊ ናቸውና በዚህ ምክንያት ምናልባት ቨርቹዋል በሚደረገው ነገር ላይ በጣም በቻሌንጅ ውስጥ ያላችሁን ሰዎች ኢንካሬጅ ማደርጋችሁ ፐርሰናል የዲቮሽን ጊዜ
የግል ግዜ አሁን አንድ ነገር ያያለሁ በተለይ መጀመሪያ አካባቢ ይሄ ፓንደሚክ በተፈጠረ ግዜ የነበረው የሰዎች መንፈሳዊ ፍላጎትና ጥማትና አሁን ደግሞ እየቆየ ሲሄድ ትንሽ የመሰላች ተስፋይ መቆራረጥ ነገር ያያለሁና ወገኖች ወይ እንደ ክርስቲያን ተስፋ ልንቆርጥ አይገባንም በየትኛውም ሲዝን ኦቨርካም አርጎ መምጣት መውጣት የሚችል ፖቴንሻል አለን እግዚአብሔር የሰጠን ስለዚህ አይዟችሁ እናልፈዋለን እግዚአብሔር የማያልፍ ነገር የለም በቃ ችግሮች ቻሌንጆች ማለፊያ ናቸው እንጂ መኖሪያዎች አይደሉም ማለፊያዎች ናቸው እንጂ መኖሪያዎች አይደሉም ስለዚህ ልባችሁ ይነቃቃ እግዚአብሔር ሌላ ሲዝን ይሰጠናል ወጥተን ተፈጥሯዊ በሆነ መንገድ ጌታን የምናመልክበት ጊዜ ቅርብ ነው ስለዚህ በርቱ ነው ምለው ወንድሜ ዶክተር አዳምንም እግዚአብሔር ይባርክ እየሰራ ስላለው አገልግሎት በቤተክርስቲያንም ስላለ አላፊነት በዛም በተለይ በዚህ በቲኔጀሮች ላይ በወጣቶች ላይ እየሰራ ስላለው ስራ እግዚአብሔር ይባርክ አንተንም ቤተህንም እግዚአብሔር ይባርክ ለማለት ወዳለሁ ተባረክልኝ አጭር ጸሎት እንጸልይ እሺ እግዚአብሔር አምላካችን ሆይ አንተ መልካም ስለሆንክ ደሞ በዚህ ወቅት ጌታ ሆይ በምን ሁኔታ ውስጥ ያለፈን እንዳለን የብዙዎች ቤት በምን መልኩ በምን ሁኔታ ጌታ ሆይ እየተሰራ ቻሌንጁ ይሆነ እንዳለ አንተ ታውቃለህ አቤቱ ከቁጥር እንዳላጎደልከን ስካሁን እንደተበከ እንደማሐበር ጌታ ሆይ ይዘህ እንደተሻገርክ አብርሃም እንዳለ ተስፋ እናረጋለን እናምናለን አሁንም ጸልያለሁ በኢየሱስ ክርስቶስም ቀሪውን ዘመን የሚመጡትን ቀናቶች ሁሉ ለጆች አደራ ሰጣለሁ ከቁጥር ሳንጎል መንፈሳዊ ግለታችን ሳይቀንስ እግዚአብሔር ሆይ ፍልስፍናችን ፓሽናችን ሳይበርድ አንተን ያገለግልን በትኛውም ሲዝን ጌታ ሆይ አንተ ፊት መቆም የምንችልበትን ብቃትና ጸጋ እንድሰጠን ጸልያለን ጌታ ሆይ ይሄን በሚሰሙ ላይ ሁሉ ደግሞ መነሳሳት አቤቱ ዘመንን መዋጀት አቅምን እግዚአብሔር ሆይ መንፈሳዊ ጸጋን እንድትለቅ እንጸልያለሁ ሁሉ ለክብር ይሁን በኢየሱስ ክርስቶስ ስም ጸልያለሁ